أنا كمان غري قدام بيك عالك غبش شالو زابير أملاك بيني ما يسألنا ليج كاس كم متى ليج سايون ليجوتشون كاس كم متى إنه إسوع يقوم بتم بركي كي جيتاني للي بيا ما سجن على بيك عالك لجيتا ليسوس إلى تاجب جوا هاللويا مسحوت نبر تلاتي وجهك يمكن اكس يا ميركن عبرتك ودالي امامو بس زاري ميهو زمرانو دكامين مسجامو سمونا كبرانو نقص دوانو سمونا كبرانو سكسنت عم بوالا سي سمشن نقارن سمعكش سوي بالالو كما تاوتي كدبر زيتنو لينيوني بين انيا كتغابن امستنيا اماتنو انينا بالابيتي باغزابير فيتنو يا غابنو انا كامست امات بوالا منم اسكا كامست امات درس منم ليج يلني كذا حمله لاي حمله 8 نا 9 تاوجوال بزا لايني يتكوت قدامي نو قدامي كسات نو يغباوت اواسا اواسا او የዛሬ አመት አው 2015 ማለት ነው እሺ ከዛ በኋላ ካበባ ማለት ነው ቂጠሉን ሁሉ ለቃቅሜ የማስፊን አምላክ እኔም ባለቤቴ አገልጋዮች ነን ግን በእኛ ብዙዎች ታሰሩት ይፈታሉ ብዙዎች ግን ያልወለዱት ይወለዳሉ የኛ ነገር ታስሯል አሁን ግን መፍቴ ያለ በእግዚአብሔር ልጅ እና በማስፊን ፊት ስለሆነ የኔ ነገር በቃ እዛ ነው የሚፈታው እኔ አልቀረም የኔ ነገር አቅፌ መጣሎ ብዬ ከቀኑ 5 ሰዓት ነው ወደ አዋሳ የሄድኩት ከዛ በኋላ የጧቱ አልቋል ከሰዓት ነው የደረስኩት ከዛ በኋላ በምሽቱ ማለት ነው በምሽቱ የምሽቱ ፕሮግራም ካለቀው በኋላ ኢንሹራብ እና ሰብስቤ በልብስ ውስጥ አርጌ ማንታ ሁለት ቦታ አርጌ ማንታ ልጆችን አርግዣለሁ ብዬ በመድረኩ ላይ ነው ተኝተን ያለ ያደረ ነው ቸርቹስ ቸርቹስ አው መድረክ ላይ ያደረአችሁ አው ከዛ በኋላ ቁርስ ሳይበላ ምሳ ሳይበላ እራት ሳይበላ ይሁድም ጨረስኩ እና በዛም አድር ሰኞ ቀን ማለት ነው በጾም የኔ ማይጻኔ እና የእግዚአብሔር ሰው ለአልፎ ትልቅ ታምራት ምሰራው እግዚአብሔር በኔ ህይወት በማይጻኔ ላይ ባሉ ልጆች ይጾሙ እግዚአብሔር ቀብቶ የተቀበውን ልጆቹን ያስቀምጣል አልበላም ብዬ ቀጥብዬ ፕሮግራሙን ካለቀው በኋላ ሰኞ ቀን ወደ ደብረ ዘይት መጣሁ ምግብ ሳትበይ ምን በዛ እንደምግብ በልቶ የጠገበ ሰው ነው የሚመስለው በቃ በዛ ላይ ምንም ድካም አይሰማኝም በቃ እግዚአብሔር ረቶኝ ቤት ገባሁ ቤት ስገባ ገብቼ ጸልዬ እንዲሆኜ ምግቡን በላሁ ፕሬዴ የመጣው ሰኔ ላይ ነው ሰኔ ላይ የመጣው ፕሬዴ እንዱም ቀረ ከዛ ሐምሌ ምናልባት ይያል ሚያስፈራር ሲያስፈራረኝ ሲቆራረጥመኝ እሄ ማታ ማታ የቲሸርት ከልብሴ ውስጥ ሆቴል ላይ ነው የሚያድረው ማታ ማታ በቃ አርግዣለሁ ማንታ ልጆች የእግዚአብሔር ልጅ አፍ የእግዚአብሔር ኃይል ጫራር የማይሳሳ ጫራር ነው የወጣው ያ የወጣው ጫራር በማይጻኔ ላይ ገብቷል ስራ እየሰራ ነው የማስፊን አምላክ እግዚአብሔር ስራ እየሰራ ነው ይላል ማንታ ልጆች ነው በቀኛ ያለ ማስፊን ነው የበቀል ቅባት የተቀባው ልጅ ነው እና በግራዬ ላይ ያለችው ዲቦራ ናት እና በጠላት ፊል ተፍራ የምትቆም ነው ይላል ቃል ያወጣው እየጸለው እግዚአብሔር ስራዳ ሶስተኛ ሶስት ወርና እና 20 ቀን ይሻለው አረከሽ ለጌታ ለኢየሱስ ከጎናቹ ያለው ሰው በቆሪጥ ነው ይያሉ ትባረካለ በሉት በድግም ትነሱ በቆሪጥ እኮ ነው እንዲህ የሚበለጽገው ይያሉ አንተ ጥላቾት ይሄዳለ አንተ ጥላቾት ይሄዳለ ስማኝ አንቺ ትተሻቾት ይሄዳለሽ ስምኝ እሷ እኮ የተፈወሰችው እኮ አስደግማ አሰርታ ነው ሲሉሽ አንቺ ጌታ እንደረዳሽ በአደባባይ ትመሰክሪያለሽ እስኪ አንድ ሰው ያድናል ይበላይ ይታደጋል በለይስ ወይ
ተቀመጡልኝ። ኤ ወዳጆቼ አገልጋይ ናችሁ? ባልሽም አገልጋይ ነው? ንም ባሌም አው እኔም አገልጋዮች ነን። ደብረ ዘይት ላይ? አዎ። አምስት አመት ልጅ ምንም የላችሁ? የለንም ምንም። መጨረሻ አራተኛው አመቴ ላይ የወንድሜ ልጅ አምጥቼ እያሳደኩ ነው። ሰው ሁሉ ጠይቆ ሲያስቸግረኝ ከእንግዲህ በኋላ የለም ማለትን በቃ አቆማለሁ። ልጅ አለኝ አለኝ እያልኩ እሱማ አንድ ቀንም ተሳስቶ ልጅ የለኝም ብሎ አያውቅም። ልጅ አለኝ እርጉዝ ናት ልትወልድ ነው ይላል። ሁሌም የእምነት ቃል ያወጣል። ከዛ ወንድሜን ልጅ ካመጣም በኋላ ያቺ ልጅቷ ምን ትላለች በቲቪ ላይ ማለት ነው። እኔ በስራ ካየት እሷ ዋውን ቀደ በቲቪ ታጸልያለች። አክስቴ አንቺ መቼ ነው የምትወልጂ? እኔ እያጸለኩ ነው። ይኸው መስፍን ጋር ያልወለዱ ወልዶ እየመሰከሩ አይደል? አንቺ መቼ ነው የምትወልጂ የምትመሰክሪ? ትላለች። ዛሬ ለእኔም ቀን ተሰጥቶኛል፣ ጊዜ ደርሶኛል። ሃሌሉያ ቸባሮስ ታምናላችሁ? ከዚህ ቤት ሳትወጡ ታምራት ያጅባችሁ። ከዚህ ቤት ሳትወጡ እግዚአብሔር ያስደንቃችሁ። አገልጋይ ናችሁ? ምንም ልጅ የላችሁም? አሁን የሶስት ወር ነፍሰ ጡር ሆነች ነው የመጣሽ? አዎ። እዚህ ቤት ውስጥ አሁን በዚህ ቲቪ ለሚያዩ እሺ ወገኖቼ፣ የትም ቦታ አትሄዱ፣ ብራችሁ ነፃ ቦታ አትጭረሱ። እግዚአብሔር አምላክ ነፃ የሚሰጣ ብር አይፈልግም፣ ወርቅ አይፈልግም። የተቀባው ነቢዩ እዚያ አለ እና ራእያችን የሚያስፈጽም ነቢዩ አለ። ከእስትንፋሱ ጋር አልፎ የሚሰራው እግዚአብሔር ከእሱ ጋር አለ። ወደዝኑ ቀንበራችሁ ይሰበራል። ልጅ ያጣችሁ ልጃችሁን አቅፋችሁ ትሄዳላችሁ። ጤና ያጣችሁ ጤና አግኝታችሁ ትሄዳላችሁ። ነፃ ተፈውሳችሁ ትሄዳላችሁ። ወደዝኑ የትም አትሄዱ። በእምነት ኑ። ደግሞ እምነት ነው የሚያድነው እና የሚፈጽመው። ስለዚህ የትም አትሄዱ፣ ወደዝኑ ይላችኋለሁ። አሜን። እሺ፣ ከሶስት ወር በኋላ መንታ ልጅ ነው? አንድ ልጅ እንጠብቅ። መንታ ልጆች በቃ እንደዛ ነው። እሺ፣ እጃችሁን ከፍ አድርጉና ባርኳት። እሺ፣ በደሙ ተሸፈኝ በሏት። ከስድስት ወር በኋላ ልጆችሽን ይዘሽ ነይ።